በህዝቡ ላይ ያልተደረገበት ያልተሰራ ስራ አለ እንዴ? ለመጨረሻው ለመሆኑ እንቁላል ከምድር ቀብሮ ነው የሀገር ያለው እያለ ያንን እነዚያ ናመተ ሚካኤልን ትውልድ ሀገራቸው በዚህ ነው ናመተ ሚካኤል ሰርተ ሚካኤል የሚባሉ በስለ ገንዘብ እኩል በቃ ገንዘብ ምንም በገንዘባችን ህይወታችን ገዝተን ያለ ነው። ውሰዱት ብሉት ዛሬ ያውላችሁ። የተከላ ታዝማይ ግዛን ይባላል። እንተና ጎጃምንና ጎንደርን ይያቀና ከዚህ ያንጥቶ የተከላት ታይ ላይ ቆላ ሁሉ አርፋለች። ከዚህ ያረ እንተን ያለችው ሶስተኛ ቦታ ላይ ነው ይሄ ያረፈው። ከዚህ በፊት የት ነበር ያረፈችው? ያረፈችው ታይ ቆላ መዟሪያ ቆላ ይባላል። ሶስቱ ድንጋ ይባላሉ። ሶስቱ ድንጋ ሶስት ወር ተቀምጣለች። ሶስት ወር ተቀድሳለች። ሶስት ቀን ተቀድሳለች በወር በወር። እዚያ በመቀጠል ካፋፉ መዟሪያ አፋፊ ይባላል። ከዚያ ተተከለች። እዚያ ተተከለች። ከዚያ በመቀጠል ባዶ በተስኪያን የሚባል ተተከለች። ካባዶ በተስኪያን ከይ ተተከለች። የተተከለችው በአጤ ፋሲለ መንግስት ዘመን ነው። እና ዝታቦቷ አዝማይ ግዛን ወለወልዱ ልሳነ ክርስቶስ ሳቦተ ማርያም ምስለ ፍቁር ወልዳ ተላሌ ገብርኤልም የሚባሉ አሉ። እነዚያም እንደዚሁ የገብርኤሉም አዝማይ? አዎ የዚያው ያዝማይ ግዛን ነው። የት ገብርኤል ነው እሱ? በዚያው ተነጥሎ ነው እንጂ ሀዩ ተድርብ ነበር። ከዚያ ተያፋፉ ተተክሏል። አዎ ተረፋምባ። አሁን ይሄ አይሆ መላይ ነው ተቀንሶ ነው እንጂ አዎ ርስት ጉ 10 ወይዘሮ 26 ድሃ ይባል ነበር። የደፍተራ በደፍተራ ደፍተርና ቅስና ድቁና ይባል ነበር። ያ አባቶቻችን ግዜና ያንን ሁሉ የቅስና መሬት የደፍተራ መሬት የጋሻ መሬት የመናምን እየተባለ የኖረ ነው። በፊት በመቅደሱ እንደዚህ ነው። በደፍተራ ዘይነግስ ይባላል። እንተና ይሄ ምን ሰላማይት መናምን ሊቅና ዲህና ቲም ይባላል። ያንን ሁሉ የሆነ ነገር ነው። ያቋቋም መምህር አለ። ይድጓ መምህር አለ። ራሳችን ከዚህ ቋል አለ ተማሪ ኮዛ ስለመብርሃን ብሎ የሚል ባላ የሚዞር ቋል ካቋቋም ወደ 30 ከድጓው ወደ 40 ራሱ አለ። የቅዳሴ መምህር ደግሞ ደብረ አባይ የሚባል ወደሞ አለ ራስን የቻለ ማለት ነው። መቼ ነው ጉባኤ ቤት የተጠቀ? የቆየ ነው የቆየ ነው የጥንት ነው እሱ? አዎ ከዚህ የቆየ ነው። ራሱ በቤተ ክርስቲያኑ አለ ሲገለገል የቆየ ነው። ደጓው መምህር አሁን ትናንትና ያረፉት ከእግዚአብሔር በእግዚአብሔር ፈቃድ ማለት ነው። ከእድሜያቸው የተነሳ ማለት ነው። ለዚያም ልጅ ያላችሁ አሁን የከወከሉት የድጉ ያቋቋሙ መምህር ዛሬ ተባክኩ ስማቸው የንታ ወልደ ዳዊት ይባላሉ። እሺ ያቋቋሙ መምህር መልአከ ስብሐት የድብሮ አለቃ ዛሬ የቅዳሴው መምህር አክሊሉ ይባላል። እነዚህ አሉ ራሳቸው ነቻል። የቅዳሴ ደብረ አባይም አለ ሰለል ኩላም ይባላል። ደግሞ በኢትዮጵያ የታወቀ ዛሬ ዘመን ወደ ኋላ ቀር የሆነ ነው እንጂ ይሄ ሰለኩላ የሚባል የሚታወቅ ዛሬ አፍሪካ የወሰደው ደብረ አባይ የሚባለው ነው። ዛሬም በየቤተክርስቲያኑ የሚገለገልበት የሚሰጠው ማለት ነው። ያኛው ደግሞ ሰለኩላ የሚባለው ራሱ ዳሪ ራሳቸው መምህራኖች አሉ። እዚህ ግን ያኛው ዛሬ ሰለኩላው የሚያነሳ የለም። ምክንያቱም ምልክቱ ስለሚያስቸግራቸው ነው። ምልክቱና ዛሬ የሰለኩላው ምልክት እንደዚህ ጭጭር አይበዛ ነው። የዚህኛው ዝም ብሎ በድምጽ ነው የሚሄደው። እና ስለዚህ የኔ መሰላ አገልግሎት እየተሰጠበት የኖረው ቤተክርስቲያን ነው። አቅኒው እነዚህ ብዙ ነው ህብረ ጸባ የሚባሉ እነዚያ ናመተ ሚካኤልን ትውልድ ሀገራቸው በዚህ ነው ናመተ ሚካኤል ሰርተ ሚካኤል የሚባሉ ጋንቸሪ የሚባል ከዚያ ህብረ ጸባ አብራጻባ እንተናና ቦየ ገረ መንፈስ ቅዱስን ይዘው ሲመጡ እነሱን ይዚያ ያገኙአቸዋል። እንደ ጻሃይ የሚያበሩ ሴቶች ዘሮች አውርደው እዚያ ሲሉ እንተና ማደረብርሃነ ይባላል ቆላ ከዚያ ይዘዋቸው ይሄዳሉ። ይዘው ይሄዳሉ መሰላል ይባላል። ከዚያ ይቀመጣሉ ሴቶች ዘሮቹ። ይሄ አዝማይ ግዛን የሚባል ከወደ ታይ ጎንደርና ጎጃመን ያቀና
መጋ የሚባል አለ። ከዚያ ሆኖ ጫካ ሲበራ ያየግዜና አሽከሩን ሰዶ ከዚህ የሚበራል ሲሄዱ ብሎ ጠሮ እንጨቱ ዛፉ ዛፍ ለዛፍ እየመጡ ሲመጡ ግዜና ከዚያን የሸቶ ዞሮች አቦ የገረ መንፈስ ቅዱስን ይዘው ተገኙ። ከዚያ ወዲያ እንደገና እነሱ ከዚያ የተገኙ ግዜና ተመልሰው እንዲህ ያሉ ሸቶች ያሉ እና ከዚህ አይተን መጣን ያሉ ግዜና ግፋ በል ይያለ ይያቀና እንትን መጣ መስቀል ላይ ሆኖ እዚያ ሲባል በዚያ መስቀል ወደ ላይ መጣለው ሲለብል መስቀል ማበሬ ኮር ማበሬ ሲል ያቆፈረ ያገሳ የወረደ እንትን ያለ ግዜና እንደገና አለህድም ያለ ግዜ ሽቅብ አሜሳበራህ የሚባል አሜሳበራህ አረፈች። ከዚያ አሳረፈው እንደገና ራሱ መጥቶ ሲያይ ግዜ ከዚያ እንደ ያለው ሆኖ አገኘ። ከበኋላ አመተ ሚካኤልን አገባ አዝማይ ግዛን አቅኒው አገባ። እዚያ እነዚያን ሰርተ ሚካኤልን አመተ ሚካኤል እነዚያን ያገባና ይወልዳል። ከዚያ ሁለተኛ የውጭ ሰው አስመስላ ሰው ስለሌለ እህቷን ደግሞ ሰርተ ሚካኤል ደግሞ እንዲወልድ ያደረገችው እንዲወልድ ያደረገው አይገባባት ሌላ ባላንጣ አቅኒ እንዳይገባ ባሏል ደህቱ አዎ ያንን ሌላ ቀለም ነገር ተቀባና ሌላ አስመስላ ሀዚያንን አደረገች። ባንን ተው ይወልዳል ቅድ እንተና ቅድስት የምትባል ያቺ ቅድስት የምትባል የተወለደ ጊዜ ተቀደስኩኝ አለ። ሀዚያ በኋላ ደግሞ ክርስት የምትባል ተወለደ። ክርስት አክረሸረሽኝ በኋላ ያወቀ ስለመጣ ቀደጠለና ሶስተኛ ኢሊየን የምትባል አይ ኢሊየናዬ ታበቀ ብሎ በዚያ አይነት ሶስቱን ከነ ሰርተ ሚካኤል ወለደ። የተቀሩትን ከአመተ ሚካኤል ወለዳቸው። ያው በዚያ አይነት አድርገው የህና አቅንቶ ሊቅናውን በሊቅና ቅስናውን በቅስና ገበዝ ይባል ነበር። ደሞ እየተዞረ ባላባት ይሄ ገሌሹም ነው እየተባለ ባርኪ ገንዘብ ባያው ድንባ በሚወቃበት እየተሸከፈ ለታቦቷ ጠቅም ይውል ነበር። ነሐሴ 12 እስከ 15 በተደረገው ጦር ያው በዚህ ላይ ታላቅ ጎራ አለ። በታላቁ ጎራ ላይ ጦሩ ተካሂዶ ሰነበተ። በ12 ተጀምረ በ13ም ተስተኳስ ሲወላደረ ከዚያ በኋላ ደግሞ በ14 ላይ የአብይ ሰራዊት በዚህ ከሀገራችን በዚህ በቋና አድርጎ መጣ። ከወደ ምዕራብ በዚች በቤተ ክርስቲያኗ በዚች በምዕራብ የአብይ ሰራዊት ገባ። ጁንታዎቹ በዚህ በምስራቅ ከቤተ ክርስቲያኗ ስር ሆኑ። ቅዳሜ ቀን ነው። ይኸው ያዛ ያ አጥር ውጭ ያለው ጻድቀ መበለት ነው የህዝቡ እንትን መባያ ማለት ነው። ያንን ካደረጉ ከዛ ላይ ጠመዱ። እነዚህኞቹ ከዚህ ጠመዱ። ተኩስ እጅ በእጅ ገጠሙ። የዛ ጊዜ እነዚህ ትግሬዎቹ ጅንታዎቹ ቤተ ክርስቲያኗን ከላላ አደረጓት። ከላላ ሲያደርጓት እነዛ ቤተ ክርስቲያን የለም ምን የለም መቱን መቱ። ሲመቷት በቃ መስታየቱ ርግፍግፍ አለ፣ ጭጭ ብሎ አለቀ። እነሱ ግን መከለያ መጠለያ ይዘዋል። ይሄ ወይራው፣ ይሄ ትልቁ ጣድ፣ ያጥድ የወይራ ይሄ ቤተ ክርስቲያኑ ይሄ ዳርዳሩ ዋና መገደፊያ አድርገውታል። ያን ወደ ጽድ መከለያ አድርገዋል። አይመቱም፣ እያስቀረላቸው ነው ማለት ነው። ቤተ ክርስቲያኑ ነው እንጂ የሚመታው ሰዎች አይገኙም። ተደብቀው በቲም አድርገው ቲም በቲም ነው የሚታኳት። የኛ አንዴ የአብይ ሰራዊት ግን አንዴ ነው ሆ ብሎ የገባው። እንደዚህ እንደረኛ እንደ ሁሉ ነው የገባው። እነሱ ግን በቲም ነው ይሄን ከለላ አድርገው አንዱ ሲያበቃ አንዱ ይተካል፣ አንዱ ሲያበቃ አንዱ ይተካል። የዛ ጊዜ በቃ የአብይ ሰራዊት ደግሞ በዛ ዞረና የንቃ ቤቱን ሲመታው እኔ እዛች ነበርኩኝ። ለጥ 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 ብዬ እዚህ ተጨመርኩ። እዚህ ሰራዊቶቹ ለጥ ብዬ አመለጥኩ። ከዛ በኋላ እነሱ ይሄ አበቃ ጊዜ ድል አደረግን ብለው በዚህ ወርዶ ወደዚያ ወደ በታች አሁን በእኛ መበጣንበት ቤት ማለት ነው። በዛ በመዳቱ ላይ የብሳታቸው ማአት ነው።
ይሄ ያለቀው ሰራዊት የብይ ሰራዊት ግን ደሞ እንደ ባርዛፍ ከተል ወድቋል። ከዛ በኋላ ያው እኔንም መልሰግባ አንተ መርኩሴ ግባ ይደፋት ደሞ እንት ነበረች ያቺኛው አቆብ የቄስ ቆብ ነበረች ያቺን ገብቼ ነው ድርሳነ ሚካኤልና ድርሳነ ገብሌ ልጅያለሁ በጄ እናንተ ከልሉኝ ይያልኩኝ ሊቀ መላእክት ከልሉኝ ከልለኝ እንዳታስመታ ልታሰወይ ከሆነ ያው በፈቃደኝነት እኔ አካሌን ሰጥቻለሁ አልኩ። ያው ጣበቀኝ ቤተክርስቲያኑ ተመታ እነሱም ወዚህ ወርደው ሄዱ። ከዛ በኋላ የኛ ሰራዊት በዚህ ተወረደ እነሱ በዛ ላይ ሄዱ። ደሞ በነበገው በ15 ደሞ እሁድ ቀን ማለት ነው ሲተኮስ አድሮ በጎራው በዚህም በዚህም ሲገጥም አደረ። ከቢዱ በለት ሁለት የዛ ቅዳሜ ለታ ከዛ ማዶ ላይ ተነስተ ከቢዱ ከዚህ ላይ አረፈ ከዚህ ከትልቁ አደጀ ሰላሙ ላይ እዛ ላይ አረፈ። እዚያ ላይ ሲያርፍ የገዛ ሰራዊቱን ፈጀ ያብይ ሰራዊት ያብይ እንትን የሚወረጉሮ ማለት ነው። እንግዲህ እነሱ ተገናኝተዋል እነሱን አገኘ ብሎ የገዛ ሰራዊቱን ፈጀ። ሀዚያ ሲያልፍ ራጥም የፈጃቸው እሱ ነው የገዛ ሰራዊት የገዛ ገንዘቡን ባለማወቅ ማለት ነው። ስለዚህ ይህንን ነገር የተፈጀው ቤተክርስቲያኗም የተመታችው የዛ ጊዜ ነው። ሐምሌ 29 አንዴ ተደረገ መጀመሪያ ህዚው ላይ እንግዲህ ከአሁን ላይ ደግሞ ያው ነሐሴ 12 13 14 15 ሶ ስንቱን ቀን ህዚው ላይ ነው ሆኖ ከዚያ ደግሞ ትናንትና በታይሳስ 20 ከዚው ላይ በታይሳስ ስንት ነው ዛሬ 8 አርብ ደግሞ እንደዚሁ እንትም ብሎ ደግሞ ከዚው ላይ ወደ 5-6 ጊዜ ነው እንግዲህ ጦሪያን ወደረባታ ይሁን ማለት ነው። በተለይ ከች እንትናቸው ምሽጋቸው ደግሞ ከዚ ነው ዋናው በዚህ ምን መኪና ነው የሚባለው የሚያርሰው በዛ ታርሶ ተረብርቦ ድንጋይ ተጭኖ የህዝብ አዳሙ ይሄ እንትኑ እየተወጣ ቆርቆሮ እየተረበሰ ኬንዳው እየሄደ እየተረበረበ አፈር እየለበሰ እዛ ውስጥ እየሆኑ እነሱ አልገይ ብለው ብዙ ነው ጣጣው። ከዚህ አልተቀጠለም ዛሬ ብቻ ተመታች እንጂ እዚያ ጊዜ በእንዲህ ያለ ጊዜ ተመታች ሲባል ሰምተንም አናውቅም። ታይሳ ሳያቀን የተደረገው ጦር ደግሞ ከወረታች በከቢድ ይላል የኛ ያብይ ሰራዊት ከቢድ ወረጉራል የኛው ከዚህ ተከልሏል መቼም ይመጣሉ ቤተክርስቲያን ውስጥ ነው የሚገቡት አሉ እየተባለ እዚህ ተከላለ በዚህ ውስጥ ተፈጥሮ በኃይል ወደ 2000 እና ምናምን የሚሆን ጽዳለ ተለ የዚህ አይነት ያ የለም ወድ ማል ተከላለ በዚህ ውስጥ ያለው ማለት ነው። ይሄ በእጅ የተተከለው ባህር ዛፍ ይሄ አይን አላየውም እንጂ በዞር ረብታየው ተከላለ ያው ምድሩ አሁን ዛሬ ግን መልቆ መልሶ በቅሏል ባህር ዛፉ ግን እንጨቱ አለ ወድቆ ማለት ነው። እና ስለዚህ ይሄ ነው በዛን ጊዜ በ16 ህዝቡ ያው ተሰዱ ሂዷል የለም ከሄደ በኋላ ያው ሁድ ቀን ነበር መቼም እኛ ሆዳችን እንወድ የለ እንዴ ከዛ በኋላ ግን መጣ ህዝቡ ሬሳም ወድቋል ህዝብ ሬሳ እንደዚህ ተጠላልፎ ወድቆ ያለ ህልዋ መድመስ መቅመስ የለባችሁም ብለን እኛ አወገዝነ ለሽንት ቤት ተብሎ ህዝቡ ያለማው የማሰው ጉርጓር ነበር 180 ላይ 180 ህዝብ አንድ ያንንም ደግሞ አንሰተ መርት ይችላል አሁን አሳያለሁ። ከዚያ ተቀብሯል በ16 ነሐሴ 16 ማለት በዚህ ላይ በታላቁ ጎራ በየክርቱ በየደንበሩ ጅቢያ ወለዋለ ውሻ ይበለዋለ የተቀበራለ ያልተቀበራለ ዛሬም ሲገትተው ይገኛል። የሷጽ እንግዲህ የትም ይወደቀ ማለት ያብይ ሰራዊት ነው የቀበርነ የነሱ ማንገዳ አንዲት ማትገኝ ሞደውን ዙዋት የሚሉት ይዟት ይሮጣሉ አንድ ማትገኝ ጥሩ ማይሄዱም ወዳው ተቀበለው ይዞ ባልጋቸው ሽቡ ነው ይዞ የዛን ሁሉ ሰራዊት ወዳው ይወድቃል መሳሪያውን ልቅም ይዞ ሽቡ ነው። እንደዛ ያደረጉ ነው እስከሆነ ግን ለዚች ቅዱስ ቤተክርስቲያንና ለዚች ላለችው ሀገር ከተፈጠረው ከመጀመሪያ እስከ ይቺ ሀገር ጦር ተደረገባት ሲባል ሰምቼ አላቅም በኔ በእድሜ ማለት ነው። የጨበጣ ውጊያ ነው የከቢዱማ የትናንት ነው በጣም ከታች ከመቄት ወረዳ ላይ ሆኖ ሸሽቦ ወረወረዋን ያው አከታትሎ ይለዋን ብዙ ህዝቦችን ማልቀዋን ተመቷሉ አሉ እነሱ አዚ ያሉ ተብሎ አሉ መኖራቸው አሉ
ትክክለኛ ነው መኖራቸው አሉ። ግን እነሱ የሚገቡት በቤተ ክርስቲያን ውስጥ ነው በሚል ያው እነሱም ቤተ ክርስቲያን ነው የሚሮጡት። የዚህ ግዜና እነሱ ከዚያ ሆነው ይወረውራሉ። እውነት ነው ይሄ ሁሉ ጠቅላላ በዚህ ላይ ሁሉ ምሽጉ ዛሬ ሁሉ አለ አይደል? ምሽጉ በይሄ ቤተ ክርስቲያኑ ዙሪያ አድርጎ ያው ምሽግ አድርጎ የኛ እንኳን ይሄ ቤቱ ተመቷል። ዙሪያውን መቼም አንድ ያውነ ከዚህም ሁሉ ይሄ ሁሉ ተመቷል። ሰው ሞቷል ከይህ ብዙ እንትን ብሏል። እና በዚህ አይነት ነው ከይህ መዋጃ ሆና ነው ከረመችው። በዛ ምክንያት ነው እንግዲህ ከቢድ የሚወረወሩ ማለት ነው። እነሱም ራሱ በዚህ ታይ በመንደሩ በዛ ላይ በጎረውም ብዙ ያልቋሉ እነሱ ራሳቸው። ግን ይሄ የኛ የተመጣው ከቢሩ ቢመጣ ማሁን ከቢሩ ያረፈበትን ማየት ይችላል። ከዚህ አንድ አርፏል፣ ከዛ ከኮኮሶ አርፏል፣ በዚህ በመስራቅ አርፏል። ግን ታወቷ ቤተ ክርስቲያኗን ጠብቃታለች። እጅ በእጅ ተመተውባት ነው እንጂ ከቢሩን አላስመታችም። ምንም ነገር ከአንድም ሰው በዛን በ13 በ12 በ14 በ15 በዚያ በአራቱ ቀናት ላታቶች ህዝብ የለም። ሄዷል፣ ተሰዶ በበረሃ ወርዷል። ይሄ ማዶ የምታዩ ፍንተ ሀገር ይሄ ሰላም ነው። ይችኛዋ ግን 017 ቀበሌ ነው የምትባለው። ያው እቺ መስመር ዳር ነች፣ ሁሉም መጥቶ ከዚህ ነው የሚያርፍባት። ኢህአዴግም የዚህ የትግራይም የጅንታውም መጥቶ እዚህ ነው የሚያርፍባት። የአብይ ሰራዊት መጥቶ የሚያርፍባት እዚህ ነው። መዋያ ክፍል ማለት ነው እንግዲህ። ቤተ ክርስቲያኑ እንግዲህ የምታየው ይሄ ዙሪያው መስታወቱ የለም። ውስጡ በዚህ ራሱ ድሽቃው የሚባለው መሳሪያ ማለት ነው ገብቶ ግባተ መንጦላይቱ ውስጥ የውስጠኛው የቤተ መቅደሱ መንበሩን አሳልፎ መጥቶ ንዋየ ቅድሳቱን መጥቶ አልፎ ሂዷል። ነዳርሎት ማለት ነው። ስለዚህ ቤተ ክርስቲያኗ ይሄ ራሱ ቆርቆሮ አያገለግልም። በእይታ ገብተህ ብታየው ራሱ እንዲህ ብለን ሰቀን ስናየው በቀደም ዝናብ ጥሎ ነበረ። ያው ውስጡ እንግዲህ ቤተ መቅደሱ ይሄ ማይቅን የማይለቱ ሁሉ ዝናብ ነው፣ ራሱ ዝናብ ነው እያፈሰሰ ማለት ነው። እንግዲህ ቤተ ክርስቲያኗ እንዳለች አይደለም የምትቆጠረው፣ የሞተች ናት። ያው ለስሙላ ግን ቁማለች ጣራዋ። ዙሪያውን እንግዲህ በአካል ዝግጅታውን መስታየቱን ሁሉን ነገር ማየት ትችላለህ። ጉዳቷ ያው እንግዲህ ይሄ ነው። በንዋየ ቅድሳት ያው ካህናቶቹ የሚካኤልና የዚያ ጊዜ ነበረ። ያው የኪዳነ ምሕረት በ16 አልባሳቱ መጻሕፍታቱ ሁሉ ከዛው እንደወደቀ ያው ሀዛው ቀርቷል። በስብሷል ዝናቡ ምኑ ስለመጣው ማለት ነው። ያው እንግዲህ የንዋየ ቅድሳትን ነገር ስለምታውቀው ልቆጥርልህ አይችልም። ትላልቅ ቅርሳቅሶች የሆኑት ብቻ ያው እንግዲህ ጽላቶቹ አርቀን በማኖራቸው ግን አልተገኙም። ሌሎች አሉ፣ ሰበካ ጉባኤዎች የሚባሉ የደብረ አለቃው በተሰባሰብን ጉባኤ አድርገን ተወያይተን ቢጠፋብን አንድ ነገር ቢሆን ምን ይሻላል፣ እንደገና ደግሞ በውስጣችን ብንካዳ አንዱ ይችን ነገር አይቶ ደግሞ ቢሰርቅ ወይም ደግሞ ሌላ ነገር ባይመጣ የሚል ቃለ መሐላ በእሷ በጌታችን በመድኃኒታችን በኢየሱስ ክርስቶስ መስቀል ተማምለን ያን ጽላት ሁሉ ሰውረናል። የአባቶች የተላልቆቹ ከጥንት የነበሩት ወደ 17 መጻሕፍቶች ነባር የጥንት ሆኖች እነዛን አድርገን ሰውረን አደናናል። ይሄ አበሻ ነክ የሆነ ነገር ወረቀት ነገር የሆነ ነገር ሙቷል። እንግዲህ ሌላ ነገር እነዛን አደናን እንደምንም ብለን ማለት ከዛ አለ ነው ሁሉ እሷ እኛን ከልላ እኛም ከሸሽገናል እሷም ከልላ ሸሽጋ ደናናለች ደናናን። ህዝባችን ግን ያው በውጭ እንግዲህ እየተሯሯጠ፣ ካህናት ግን ያው ለአገልግሎት ይመጣሉ በረ ይሄዳሉ፣ ለአገልግሎት ይመጣሉ በረ ይሄዳሉ፣ ይሸሻሉ። ይመጣሉ፣ ይሳለማሉ፣ ይመጣሉ፣ ይሰግዳሉ። ተሳልመው ሁሉን ነገር ብጻትም ጥለው ይሄዳሉ። እነሱ እነዛ ማለት ነው ተሳልመው እንዲያል መስቀሉን ሁሉ ስንባርካቸው ተባርከው ሰግደው ከምድር ከኛ እንደውም ወደ ጉልበታችን ሊመጡ ኧረ አይገባም፣ ለእግዚአብሔር ነው የሚሰገደው እንጂ ለሰው አይሰገድም የሚለውን ሁሉ እያስቀመጥንላቸው እነሱ ግን እነሱ ምን ያደርጋሉ?
ሌላ ቆርጦ ከዚህ ከኔ ከቃቤቱን ከዚህ ከንብረት ክፍሉ ማለት ገብተው ምን በላው አምጧባ ምን በላው ያስፈልገናል እስቱ ነው አሉ። ከዚህ ቤተ ክርስቲያን እኮ የሚበላ የለም። እኔም እንደ ህዝበ ክርስቲያኑን እየለመንኩ ነው የምበላ። ህዝበ ክርስቲያኑን አባራቾታል ስለለለ ከየት ይገኛል? የለም ስነለብላቸው ባሁን ዋስቱን አሉ። ውሃ ሰተናቸዋል። ውሃ ጠጥተው ይረዋል። በኋላ ግን ውጭ እየወጡ በገጠሩ ላይ ያለበት ህዝብን ሙክት በሬ እየቀሙ እየደበደቡ ያው ይበላሉ። ከቤት ገብተው የፈለጋቸውን ያህል አንስተው ዘርፈው ይበላሉ። ታው ብትለብላቸው ይመቷል። ባለመሳሪያ ነው። አንተ አቅም የለም። ወንዱ ሴት ሆኖ ነው የከረመው። ወንዱ ጀግናው ጎበዝ ዝም ብሎ እያየ ዝም ብሎ ከቤቱ ዝም ብሎ በቃ ዝም ብሎ ሲዘረፍ ነው የከረመ ያለ። አዴ በጣም ተደብድቧል። ከባድ መሳሪያ ወድቆበታል። እንደገና ደግሞ እነሱ የገቡ የተወቃው ድማ አስመሰለው እህሉ ከዚህ ወረግፎ ሙቶ መሽኮ ደቆ ተቀምጧል። ኑሯል። በጣም ነው የሞተው። ወዛ ያለ በከታየ ብድግ አርጎ ዝም ብሎ ነው የሚወስዱበት። በጉን ግን ከሚወስዱበት ወይም ከሚገጥም ዝም ብሎ ወስደው ቢባርዱ ያው እየወሰዱ እያሮሉ እየበሉ ነው። ሲችሉ ደግሞ ብር ይሰጣሉ። በቀራ ዝም ብለው እንጀራም ሽሮ በርበሬ ጥራጮ በቤት ገብተው በቃ የሆነ ነገር አሁን ይሄ መብራት አለ አይደል? ይሄ ሶራል በየመንደሩ እስካሁን የተደራጀ ነበር። በየቤቱ ያለውን ሶራል ሁሉ እያነሱ መሰለ ቁርጥ እያደረጉ ማለት ነው። እንደገና ደግሞ ልብስ ጸዳ ብሎ ከታየ አንተ ሳጥን ውልቅ ውልቅ አድርገው ምን ዝም ብለህ መስጠት ነው። አንተ የለበስካትን ሱራን እሷን አንተ በቃ አውልቅ ይልሃል። አውልቅ አላወልቅም ካላወለክም ያውርህ ምን ታደርጋለህ? መመታት ብቻ ነው። በቃ ዛራ ትግደለኝ እንጂ ዛራ ቀይር የልስጥህ ይባላል። አሮየውን ታጠቃል አዱስ ይወስዳል። የእኛን ልብስ ለብሰው የእኛን የባህሉ ልብስ ለብሰው እኛን መስለው ይገባሉ። ሻሽ የጠመጠማሉ እንደኔ ሻሽ እንደገና ጋቢ እንዲና እንዲህ ያጣጥላሉ። ጋቢውን ይወሰዱ ከሳጥን እያወጡ ማለት ነው። በህዝቡ ላይ ያልተደረገበት ያልተሰራ ስራ አለ እንዴ? ለመጨረሻው ለመሆኑ ሴትዋ ተደፈርኩ ብላ ያው ቀርባ ምርመራ ተደረገ ተባለ። ምንም እነሱ ናቸው መርማሪዎቹ የእኛ ልጆች አይደፍሩም እያሉ ተደፍሬ ያለው ብላ ምንም ፍትሄትም አላገኘችም። ሴትዋ ግን ደፍሮኛ አድሯል፣ ይሄውን ኖተ ሰውየውም ይሆን ኖተ ባሌን አስወጥቶ እሱ ይዞኛ አድሯል ብላ በደንብ አድርጋ ተናግራለች። በዚህ በላይኛው በኩል ማለት ነው፣ ይሄ በመቄት ወረዳ ማለት ነው። ከእኛ ግን እኔ የሰማሁት ነገር የለም በዚህ በኩል። የእኛ ግን ደግሞ እንደዚህው ይቺ ተደፈረች ሲባል ሴት የሚባል ነገር በረሃ ገብቷል። አንዳንድ ወንዶች ብቻ ከዚው ቤቴ ምናምን ምናምን እያሉ እንደው ስው እንደው መቼም ዛሬ ጠፍቷል አልጠፋም ምናምን ከብትም የለ ይዝሯል። ስለዚህ ያን ሁሉ እያደረገ ነው የከረመ ያለ። ግፍማ በጣም ነው እንጂ የተበደለው ህዝቡ። በስለ ገንዘብ በኩል በቃ ገንዘብ ምንም በገንዘባችን ህይወታችን ገዝተን ያለ ነው። ውሰዱት ብሉት ዛሬ ሁላችሁ እያልን እየሰጠን ዝም ብለን ማለት ነው። እና ስለዚህ ቤተ ክርስቲያኗንም እንደዛ ነው ያደረጓት ያለ። እንድግ በአንድ በኩል ደግሞ እንደው ያው ትንሽ ቤተ ክርስቲያን አይደፋፈሩ ነበር። መታኮሻ አድርገው ነው ያስገደሏት ያለ ያጠፏት ማለት ነው። መታኮሻ ጉድብ ራሳችን ያደረጓት ጉድብ ነው። የዛ ጊዜ በ15 ማለት ነው፣ በ12 በ13 በ14 ጉድብ ነው ያደረጓት ራሱ። በዚያ ታይ እንደተሰራው ጉድብ ምሽግ ማለት ነው። እና ይህን ነገር አድርገው በዚህ ነው ያደረጉት። ይሄ ራሱ የምታየው ይሄ ደጀ ሰላሙ ይሄ ብትክትክትክትክ ያለው ይሄ አጥሩ ያው እንግዲህ ከዚሁ ነው ወደ ያታኩት ከዚያ ወዲሁ ይታኩትበት። ይሄ ደጀ ሰላሙ ይሄው አይተነበርክ የምንልበት ህዝበ ክርስቲያኖች ሲሞት እያሰገድን ከዚያ ነው እንትን የምናመጣው ከዚያ ነው። እና ይሄ ሁሉ ነው የተፈጸመው። ሌላው ንብረት የቤተ ክርስቲያኗ ዙሪያ ከቡ ይሄ ያለው ሁሉ ያልወደመ ንብረት የለም፣ ወድሟል። በጣም ብዙ ነው የወደመባት ንብረት ይቱ ማለት ነው እሷ። እና ቤተ ክርስቲያኗ ከጥቅም ውጭ ነች። የተቃጠለው ብዙ ነው። እንደገና ደግሞ ራሱ ህዝቦቹ እየሸሹ ይሄዱ። እንደገና ደግሞ እነዚሁ ጅንታዎች የሚባሉት አዝመራውን ራሱ አተር፣ ምስር፣ ባቄላ ራሱ ይህንን ሁሉ እንዴት አድርገው እየሟጥጡ እንደበሉት እየሟጥጡ እየተሸከሙ እየወሰዱ ድንች ራሱ የሚባል አለ። መንግስት ራሱ
ብሉ ጠጡ በያድራ ተጠቀሙ ይያለ ያለፋ ነው እየተቆለለው ሁሉ እንቁላል ተቀብሯል እንቁላል ከምድር ቀብሮ ነው ያገር ያለው ይያለ ያንን ስንት ነው ሲያቋን ሽንኩርት ሽንኩርት በአዲስ አበባ ስንት አንድ ሽንኩርት ስንት ራስ እንደ አንድ ትራስ ስንት ብር እንደሆነ የታውታላችሁ ገበሬው ራሱ ገስቶ ተክሎ የጥንዴት እንደበሪያት ያ እየተነቀለ ራሱ ገበሬው ቁጥቁጥ ታርገው ትይሩት ማለት ነው በአብዛኛው እኔ በጣም የሚያሳዝነው የገበሬው ነገር በጣም የሞቱት ወንድሞቻችን ግን ከቢዱ የፈጃቸው ጥይቱ የፈጃቸው ብዙ ነገር ያደረጋቸው ስንት ነገር አለ ህዝባችን ማልቅ ብሎ ተበርብሩ አሁን ዛሬ ህዝቡ ዝም ብሎ ሀባዱ ቤት ቁጭ ብሎ ምን ነገር አለ ምንም ነገር የለውም ስለዚህ አሁን በአብዛኛው ሊተካከል ከተገበረም ህዝባችንም አሁን ዛሬ የመረጋጋት ጸባይት ነው ያለው አለ መቼም ሸመተም ለመነም ምን ማለም ዛሬ እየተመገበ ነው ያለው አሁን ለሚመጣው እንደው ሰላም እንዲፈጠርልን እንኳን ነው ትልቆችን ሰላም ተፈጥሮ ሀገራችን በሰላም እንድትኖር ነው አንድ ቤት ላይ ተሸሽገው ፎቅ ያስጥለናን ብለው ስድስት አባወራ እንደ ያልቆል አንድ ቤት ከቢዱ አንድ ያጠፋቸው ያውም ጥቅምት 3 ቀን አዎ አንድ ዜ ማለት አንዴ ነው ሙክክ ያረጋቸው ወደውኑ ሮብ ቀን ነው ወደው ማታም ተቀበርናቸው አዚህ አይሃን የጎረቤት አስቻለ መንበሩ ይባላል ታናቸው ወይስ አረ ጨዋ ነው እሺ ጨዋ ነው ከዚያ ላይ ግራይ መስክ ስድስቱ አንደዚህ ሙተዋል ቀድሜ ነገርኩ አዎ ስድስቱ ከዚያ እንደየ ሙተዋል አሁን በየአይነት ነው በዚያ ታይም አሉ በያ ታይም የሞቱ አሉ ብዙ ነው ወደ 13 ነው ወደ 14 ሰው ሙተዋል መቼም በዚህም ወርቀው በዚህም ወርቀው ህዝቡ ይሄው ተባራሪው ይሄው ከቢዱ የሚወጣው መቼም እኛ ዙሮ ዙሮ ይመታናንል አንዱ ስንፈጨፈጭ አንዱ ስለ ብዙ ህዝብ አልቋል ሊቆጠርም አይገባው ከቃቤት እሱ አከልክላ ከል ላይ ዘን እኔ ነኝ ያለሁት አቃቢቱናት ያለችው ደካማዎች አይነ ስውሮች ባልቴቶች እንዲ መሸሽማችሉ መተው ከሱ ማይበረካናትም የጸሎት መያጃቸው እሱ ቤት ነው ከሱ ወድቀው ቀረሙ እነዛ ደካማዎቹ በሙሉ ማለት ነው የዛ ጊዜ ሁሉ ሪላል ያለቅሳል ይነግራል ለእግዚአብሔር ለወላዲተ አምላክ ይነገራል አረግልግን አድኝን እያለ ሲያለቅስ ቀረመ አሁን ያው እሷ ባይሏ ኃይሏን አሳይታ ያ ህዝብ ወጥቶ ወደ ቤት ተመልሷል።